የተከበሩ አባታችን አባ ፍቅረ ማርያም ቆሞስ የቤተ ክርስቲያን አስተዳዳሪ፣ የተከበሩ መምህራችን፣ የተከበራቸው እግዚአብሔር ቤተሰቦች በሀያሉ በሉ እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን በቸርነቱ ጠብቆ ለዚህ ሰዓት ያደረሰን ስሙ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንግዲህ እንደተለመደው የዘወትር ረቡዕ የሰርክ ጉባኤያችን በጸሎት ጀምረናል። አንድ መዝሙር እንዘምርና ቀጥታ ወደ ዕለቱ ትምህርት ወደ መምህራችን እንሄዳለን። በካህሊነቱ በአምላክነቱ የሚለውን መዝሙር በአብ በወልድ በመንፈስ ቅዱስ ስም አብረን እንዘምር። በካህሊነቱ በአምላክነቱ በካህሊነቱ በአምላክነቱ ይቅር ይለናል፣ ይታደገናል። ይቅር ይለናል፣ ይታደገናል በቸርነቱ። ምን ይከፈለዋል? ምን ይሆን ዋጋው? ለፈጠረን ጌታ ለይቅር ባዩ የድነትን መንገድ ንስሐን የሰራ እንዳንጠፋበት ነው። ዳግም ከመከራ ይቅር ይለናል፣ ይታደገናል። ይቅር ይለናል፣ ይታደገናል በቸርነቱ። በካህሊነቱ በአምላክነቱ በካህሊነቱ በአምላክነቱ ይቅር ይለናል፣ ይታደገናል። ይቅር ይለናል፣ ይታደገናል በቸርነቱ። የሰው ልጅ ከኃጢአት እስኪመለስ ድረስ አይቸኩልም እርሱ መዓትን ለማድረስ። ትዕግስቱ ሰፊ ነው፣ ስራው ረቂቅ፣ ቸርነት ገንዘቡ ቢሰጠው አያልቅ። ይቅር ይለናል፣ ይታደገናል። ይቅር ይለናል፣ ይታደገናል በቸርነቱ። በካህሊነቱ በአምላክነቱ በካህሊነቱ በአምላክነቱ ይቅር ይለናል፣ ይታደገናል። ይቅር ይለናል፣ ይታደገናል በቸርነቱ።
ስለ መዝሙሩ የእግዚአብሔር አምላካችን ስሙ የተመሰገነ ይሁን።